ሰላም ይቃና ዜና ቅምሻ ነው ቃላው ኃይሉ ነኝ የለቱ አንና ዜናዎች የአውሮፓ ህብረት የቦይንግ ምርት የሆነውን 737 ማክስ 8 አውሮፕላን በአየር ክልሉ እንዳይበር እገዳጣለ የበረራ ቁጥሩ 302 የሆነው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 እሁድ መጋቢት 1 ቀን 2011 ዓ.ም ተመረተ የመከስከስ አደጋ ካጋጠመው በኋላ ሀገራትና አየር መንገዶች አውሮፕላን ላይ እገዳ እየጣሩ ነው። ይህን ተከትሎም እንግሊዝ፣ አውስትራሊያ፣ ኦማን፣ ፈረንሳይ፣ ቤልጅየም እና ጀርመንን ጨምሮ በርካታ ሀገራት የቦይንግ 737 ማክስ 8 አውሮፕላኖቻቸውን እንዳይበሩ የሌሎች ሀገራት ተመሳሳይ አውሮፕላንም በአየር ክልላቸው እንዳይገቡ ያገዱ ሲሆን ህንድና የአውሮፓ ህብረትም ዛሬ ከዚሁ ጎራ ተቀላቅለዋል። አምራቹ ኩባንያ ቦይንግ በበኩሉ ስላንት ለመጨረሻ ጊዜ በድረ ገጹ ባወጣው መግለጫ የደህንነት ጉዳይ ቅድሚያ የሚሰጠው እንደሆነና በ737 ማክስ 8 ምርቱም እንደሚተማመን አስፍሯል። አክሎም አሁን ባለን መረጃ ለአብራሪዎች አዲስ መማሪያ እንድንሰጥ የሚያደርግ መሰረት አላገኘንም ብሏል። አሜሪካ እስካሁን ይህን አውሮፕላን እንዳይበር እገዳል ጣለችም። የሀገሪቱ የፌደራል አቪዬሽን አስተዳደር በበኩሉ በረራውን ለማስቆም የሚያስችል ምክንያት እንዳላገኘ ተናግሮ ምንም አይነት የደህንነት ችግር ሲታይ ግን አፋጣኝ እርምጃ ለመውሰድ መዘጋጀቱን በድረ ገጹ ገልጿል። ኤጀሬ በተባለው ቦታ የመከስከስ አደጋ የገጠመው አውሮፕላኑ 149 መንገደኞችና 8 የበረራ ሰራተኞችን የያዘ ነበር። ኢትዮጵያና ሱዳን በጋራ ድንበር አካባቢዎች ላይ የጋራ ኃይል ለማስፈር ተስማሙ። ከትላንት በስቲያ በሱዳን ውይይት ያደረጉት የኢትዮጵያ መከላከያ ጠቅላይ ኢታማጆር ሹም ጀነራል ሳአረ መኮንንና የሱዳን አቻቸው ተቀዳሚ ሎተናል ጀነራል ከማል አልማሂ የጋራ ወታደሮችን ለማስፈር የሚያስችል ፕሮቶኮል ተፈራርመዋል። ጀነራል ሳአረ ስምምነቱ በጋራ ድንበር ላይ ሰላምን ከማስፈን ባለፈ ሌሎች ህገወጥ ተግባራትን ለመቆጣጠር እንደሚያስችል ከፕሬዝዳንት አልበሽር ጋር ባካሄዱት የጎንዮሽ ውይይት ላይ መናገራቸውን የውጭ ጉዳይ ሚኒስትር በፌስቡክ ገጹ አውጥቷል። የፕሮቶኮሉን አፈጻጸም እንዲሁም ወታደሮቹ የሚሰፍሩባቸው ቦታዎችና ሌሎች ዝርዝር ጉዳዮች ላይ ለመወያየት ከሁለቱ ሀገራት የፕሮቶኮሉን አፈጻጸም እንዲሁም ወታደሮቹ የሚሰፍሩባቸውን ቦታዎችና ሌሎች ዝርዝር ጉዳዮች ላይ ለመወያየት ከሁለቱ ሀገራት መከላከያ ኃይል የተውጣጡ ባለሙያዎች ከሁለት ሳምንት በኋላ በሱዳን ገዳሪፍ ይሰበሰባሉ። በጌዲዮ ዞን የሚገኙ 3 አካባቢዎች ተጨማሪ 54864 ሰዎች መፈናቀላቸውን የብሔራዊ አደጋ ስጋት ሥራ አመራር ኮሚሽን ገለጸ። ተፈናቃዮቹ ባለፈው ሳምንት በ3 መጠለያዎች እንደገቡና በኮሚሽኑ በኩል ጊዜያዊ እርዳታ እንደተደረገላቸው የኮሚሽኑ የህዝብ ግንኙነት ኃላፊ ደበበ ዘውዴ ለቃና ተናግረዋል። ባለፈው ሳምንት የተፈናቀሉትን ሳይጨምር በአሁኑ ሰዓት በቋሚነት መንግስታዊ ባልሆኑ ድርጅቶች ህብረት የሚረዱ ከ208000 በላይ ተፈናቃዮችና ወደ ቀያቸው የተመለሱ ግን እርዳታ እንደሚያስፈልጋቸው የተረጋገጡ ሰዎች መኖራቸውን ህዝብ ግንኙነቱ አስረድተዋል። በአዲስ መልክ የተፈናቀሉ ሰዎች ያሉት በገደብ ከተማ፣ በገደብ ጎቲቲና በዲላ ዙሪያ ማጩ በተባለ አካባቢ እንደሆነና ምግብና ምግብ ነክ ያልሆኑ ድጋፎች በጊዜያዊነት መላካቸውን አክለዋል። ኢዚያ በበኩሉ መንግስት አካባቢውን ከታጠቁ ኃይሎች ለማጥራት እየወሰደ ያለውን እርምጃ ተከትሎ በመረበሽ የሸሹ ከ37000 በላይ ዜጎች በዞኑ ገደብ ወረዳ ጎቲቲ ቀበሌ ተጠልለው እንደሚገኙ የዞኑ ዋና አስተዳዳሪ ገዙ አሰፋን ጠቅሶ ዘግቧል። በአሁኑ ወቅት በአገሪቱ ውስጥ በተለያዩ ምክንያቶች የተፈናቀሉ ዜጎች ቁጥር 3.19 ሚሊዮን ህዝብ መድረሱ ባለፈው ሳምንት ተገልጿል። ከኢምፔሪያል ሆቴል ድሳት ጋር በተያያዘ ከባድ የሙስና ወንጀል ክስ የተመሰረተባቸው የሜቴክ የቀድሞ ኃላፊዎች ወንጀሉን አልፈጸምንም በማለት የእምነት ክህደት ቃላቸውን ሰጡ። ኃላፊዎቹ ከአራት ወራት በፊት በቁጥጥር ስር ውለው ከነበሩት 26 የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ የቀድሞ ሰራተኞች መካከል ናቸው። አቃቢ ህግ እነዚህ ኃላፊዎችና ሌሎች በቁጥጥር ስር ያልዋሉ ግለሰቦች ላይ ጥር 21 ቀን የሙስና ወንጀል ክስ መመስረቱ ይታወሳል። ክሱ የሜቴክ ኃላፊዎቹ ኢምፔሪያል ላይ ድሳት የማስደረግ ስራ የገበያ ዋጋው 9.8 ሚሊዮን ብር ቢሆንም ያለ ጨረታና ከገበያ ዋጋ በላይ ደግና አሰፋ ህንጻና ውሃ ስራዎች ተቋራጭ ለተባለ ድርጅት በ22.8 ሚሊዮን ብር እንደሰጡ፣ በዚህም ደግና አሰፋ ለተባሉ ተከሳሽ 12.9 ሚሊዮን ብር እንዲጠቀሙ ማድረጋቸውን ያስረዳል። ኃላፊዎቹ በክሱ ላይ መቃወሚያ ያቀረቡ ቢሆንም በዚህ ላይ ብይን ለመስጠት ትላንት የተሰየመው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት በአብላጫ ድምጽ መቃወሚያውን ውድቅ አድርጎታል። ይህን ተከትሎ ችሎቱ የተከሳሾችን የእምነት ክህደት ቃል የተቀበለ ሲሆን ወንጀሉን አልፈጸምንም በማለት ሁሉም ቃላቸውን ሰጥቷል። ቀጥሎም በአቃቢ ህግ ጥያቄ መሰረት ምስክሮችን ለመስማት ለሚያዝያ 14 ቀጠሮ ተሰጥቷል። መንግስት በኢትዮጵያ ቆርኪና ጣሳ ማምረቻ ኢንዱስትሪ አክሲዮን ማህበር የነበረውን የ75% አክሲዮን ድርሻ በ130 ሚሊዮን ብር ዋጋ CGF ለቢዝነስ ግሩፕ አስተላልፏል። ስምምነቱን ትላንት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ዋና ዳይሬክተር በየነ ገብረ መስቀልና የCGF ስራ አስኪያጅ ግርማ ፈረደ ተፈራርመውታል። ድርጅቱ የ45.5 ሚሊዮን ብር ክፍያ ፈጽሞ ውሉን መፈረሙ የተገለጸ ሲሆን ቀሪውን 65% በእኩል ክፍያ በ5 ዓመታት ውስጥ እንደሚጨርስ የኤጀንሲው ህዝብ ግንኙነት ወንዳ ፍራሽ አሰፋ ገልጿል። CGF በ1996 ዓ.ም ተመረተ የተቋቋመ ሀገር በቀል ድርጅት ሲሆን በሰንዳፋ የሚገኝ የቆርኪ ፋብሪካን ጨምሮ የሆቴል፣ የአምራች ፋብሪካና የሰሊጥና ጥራጥሬ ወጪ ንግድ ላይ የተሰማራ ነው።